ጤና ይስጥልኝ አሁን Squid Game የተባለውን የደቡብ ኮሪያ ተከታታይ ፊልም ሁለተኛውን ክፍል ነው የማቀርብላችሁ ይህ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ የመጀመሪያው ጨዋታ እንዳለቀ ቀየለበሱት ሰራተኞች የሞቱትን ሰዎች አንስተው ያቃጥሏቸዋል የተረፉት ደግሞ ወደ አልጋቸው ይመለሳሉ ቀይላባሾቹ ይመጡና ቁጥራቸው ከ456 ወደ 201 ዝቅ እንዳለ ይነግሯቸዋል በዚህም ጊዜ ከተሳታፊዎቹ አንዷ ከዚህ መውጣት እንደምትፈልግ እያለቀሰች ትለምናቸዋለች ሌሎቹም እሷን ተከትለው መለመን ጀመሩ በሶስተኛው ህግ መሰረት ሁሉም ከተስማሙ እንደሚለቋቸው ይነግሯቸዋል ነገር ግን ጨዋታውን ቢቀጥሉ ደግሞ ምን ያክል ብር እንደሚያሸንፉ ያሳያቸዋል ገንዘቡም 45.6 ቢሊዮን ዶላር ነው ካቆሙት ግን የሟቹ ቤተሰቦች 1 ሚሊዮን ዶላር እያንዳንዳቸው እንደሚያገኙና እነሱ ግን ያለምንም ብር እንደሚመለሱ ይነግሯቸዋል ከዛ ምርጫ ተካሄደ ጨዋታውን ማቆም የሚፈልግና የማይፈልግ 100 ሰዎች እናቆም አሉ 100 ደግሞ እንቀጥል መረጡ ኢናም የመጨረሻው መራጭ ነበር እሱም እናቆም የሚለውን መረጠ ስለዚህም እንደሄዱ ተፈቀደላቸው ነገር ግን አብዛኛው ሰው መቀጠል ከፈለገ መመለስ እንደሚችሉ ነገሯቸው አይናቸው ታስሮ አስፋልት ላይ ጥሏቸው ሄዱ ሶንግ ወዲያውኑ ወደ ፖሊስ ጣቢያ ሄድና ምን እንዳጋጠመው ለፖሊሶች ይነግራቸዋል ማንንም አላመነውም ነገር ግን ጁንሆ የተባለ ሌላ ፖሊስ ንግግራቸውን ከሩቅ ሆኖ ያዳመጠ ነው ሶንግ ቤቱ ሲደርስ እናቱ የለችም ደውሎ ሲያጣራም ሆስፒታል ተኝታለች ዶክተሮቹ ኦፕሬሽን እንደሚያስፈልጋት ይነግሩታል ግን ብሩ ውድ ነው በዚህም ሰዓት ጁንሆ ፖሊሱ ማለት ነው ሶንግ እንደያዘው አይነት ካርድ ወንድሙ ቤት ያገኛል ወንድሙ ከጠፋ ቆይቷል የት እንዳለ ማያቅም ሳቢያክ ደግሞ ወንድሟ ለተጠይቅ የህፃናት ማሳደጊያ ትሄዳለች እሷና ወንድሟ ከሰሜን ኮሪያ አምልጠው ነው የመጡት ነገር ግን እናትና አባታቸው እስካሁን እዛው ናቸው ቤተሰቦቿንም ለማምጣት ብር እንደሚያስፈልጋት ታቃለች አሊ ደግሞ ከፓኪስታን ወደ ደቡብ ኮሪያ የተሻለ ስራ ለማግኘት ነው የመጣው የተቀጠረበት ድርጅት ለስድስት ወር ያክል ደሞዝ አልከፈለውም አለቃው ጋር ሄድና እንዲከፍሉ ተጠይቃቸዋል አለቃው አልፈቀደለትም በዚህም ጊዜ ጠብ ይነሳል ሲታገሉ የአለቃው እጅ ማሽን ውስጥ ይገባና ይቆረጣል በዚህም ጊዜ አሊ ፊቱ ያገኘውን ብር ይዞ ይሮጣል ቤቱም ሄድና ልጅና ሚስቱን ብር ሰጥቷቸው ወደ ፓኪስታን እንደሄዱና እሱ ተከትሏቸው እንደሚመጣ ይነግራቸዋል ሳንው ደግሞ እናቱ ጋር ይደውልና አሜሪካ እንደሆነ ሆኖ ያናግራቸዋል አውርተው ስልኩን እንደዘጉት ፖሊሶች ይመጡና ሳንው የት እንዳለ ይጠይቋቸዋል የሰው ብር ይዞ እንደጠፋና ካገኘችው ሪፖርት እንድታደርግ ነግረዋት ይሄዳሉ ሶንግ የድሮ ሚስቱ ጋር ሄዶ ለእናቱ ህክምና ብር እንድታበድረው ይጠይቃታል አልችልም ትለዋለች ሲጨቀጭቃት በዚህን ጊዜ ሶንግ ቤቱን ጥሎ ይወጣል ባሏም ይከተለውና ብር ሰጥቶት ሁለተኛ ዚ እንዳይመጣ ይነግረዋል ሶንግ ይህ ነገር በጣም አናደደው በቦክስ መታው ልጁ ግን ይህንን ሁሉ ነገር በር ላይ ሆና ያየሽ ነበረ በአባቷን በጣም አዘነች ሶንግ ወደ ቤቱ የሄደ ፖሊሱ ቤቱ በር ላይ እየጠበቀው ነው ስለ ካርዱ ጠየቀው ሶንግ ግን ምንም ነገር እንደማያውቅ ይነግረውና ወደ ቤቱ ይገባል በሩን ሊከፍት ሲል ሌላ ካርድ በሩ ላይ ተሸንቁሯል ካርዱ ላይ ባለው ስልክ ቁጥር ይደውልና ና የተባለበት ቦታ ይሄዳል በዚህን ጊዜ በተመሳሳይ ሰዓት ሳንቡ ኢናም ዲዮክሱ ሴቢያክ እና አሊ ቁመው እያንዳንዳቸው የሚወስዳቸውን መኪና እየተጠባበቁ ነው ሁለተኛው ክፍል እዚህ ላይ ያልቃል ቀጣዩን እንድሰራላችሁ ይሄ ቪዲዮም ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ